የኢሃዲክ ስራ አስፈጻሚ ኮሚቴ አሳለፍኩት ባለው ውሳኔ በስር ላይ የሚገኙ ፍርደኞች እንዲሁም ደግሞ በፍርድ ቤትም ጉዳያቸው እየታኘ የሚገኝም የፍርድ ሂደቱ ተቋርጦ ከክሳቸው ነፃ እንዲወጡ ያደረገበት ሁኔታ በቅርቡ ያነጋገረ የሚገኝ ነው። በዚህም ዶክተር መራራ ጉዲናን የመሰለ በቀለ ገርባ እንዲሁም ደግሞ በስላንትና ሁለቱም እንደነጋይተኛ እስክንድር ነጋ አንዷ ለማራገና የቀድሞ የጋምቤላ ክልል ፕሬዝዳንት ኦኬሎ አኳይም እንደዚሁ ይሄኛውን የ ሀዲግ ስራ አስፈጻሚ ያስቀመጠውን አቅጣጫ ተከትሎ ከእስር መፈታታቸው ይታወሳል። ከዚህ ጎን ለጎን ደግሞ አሁን ያለው የሀገሪቱ ወቅታዊ ሁኔታም አሳሳቢ ደረጃ ላይ እንደሚገኝ አንዳንድ ወገኖች እየገለጹ ነው። ዛሬ እኛ በአሃዱ ስቱዲዮ በሰሞኑኛ ጉዳዮች ላይ ልንመክር እዚህ ስቱዲዮ ተገኝተናል። ዲዲ አበበና ስራፌት ዘላለም ነን። በፖለቲካው መስክ ደግሞ ንቁ ተሳትፎ ካላቸው በተለያየ የፖለቲካ ድርጅቶች ውስጥም ተሳትፏል። የኢትዮጵያን ዲሞክራሲያዊ ፓርቲ ኢዴፓን ከመሰረቱ ጀምሮ እንደዚሁ ደግሞ በሊቀመንበርነትም አገልግሏል። ዛሬ ከኛ ጋር እዚህ ስቱዲዮ ተገኝተው በወቅታዊ ሀገሪቱ ጉዳዮች ላይ ሊመክሩ አቶ ልደቱ አያሌውን ጋብዘናል። ሊዲያ፣ እንግዲህ ከዚህ ሰዓት ጀምሮ እስከ እኩለ ቀን 6 ሰዓት ድረስ በሚኖረን ቆይታ እናንተ ውድ ቤተሰቦቻችንም ሐሳባችሁን እንዲሁም ደግሞ ጥያቄም ካላችሁ ለአቶ ልደቱ አያሌው በቀጥታ የስልክ መስመር እየተገኛችሁ ማቅረብ ትችላላችሁ። የዛሬ ውይይታችን በዚሁ የሚቋጭ አይደለም፣ ለተከታታይ ሳምንታት ይሄዳል። አቶ ልደቱ አያሌው ዛሬ ቢገኙ ከዚህ በኋላም ደግሞ ሌሎች የፖለቲካ ፓርቲ አባላትና እንዲሁም ከእስር የወጡትን እንደዚሁ ያሳተፈን ሰሞንኛ ጉዳያችን ላይ መምከር እንቀጥላለን። ምክንያቱም የሀገሪቷ ቀጣይ ጣፈንታና የሰላም ሁኔታ አጠቃላይ የፖለቲካ ትግሉ ምን ይመስላል የሚለውንም በዚህ መድረክ ላይ እንወያያለን። ባሳልፍ ነው ሳምንት መጀመሪያ አካባቢም በተለይ በአህዱ አጀንዳ አንድ የተመለከትነው ጉዳይ ነበር። የተለያዩ የፖለቲካ ፓርቲዎችን አነጋግረን ነበር። እነዚህ የፖለቲካ ፓርቲዎች በመንግስት በአሁን ወቅት እየወሰዳቸው ያሉ እርምጃዎችን በተመለከተ ከእስር መፈታቱ ጋር ተያይዘው ትላንትና እንግዲህ ወደ 700 የሚደርሱ 746 የሚደርሱ ታራሚዎች ናቸው የተለቀቁት። ከዛ በፊት ያለውን አያካትትም የኔ ያስኩት ቁጥር። ነገር ግን የፖለቲካ ፓርቲዎቹ ገና አሁንም አልተፈቱም፣ ሌሎች አባላቶችም አሉና የፖለቲካ እስረኞች አይደሉም ሲል ነበር መንግስት። እነሱ ደግሞ አይ የፖለቲካ እስረኞች ናቸው፣ ይሄንንማ ተማምነናል፣ እንደውም የቅንጅት ለአንድነትና ለዲሞክራሲ ፓርቲ ስራ አስፈጻሚ አባል የነገሩን ነገር ምንድነው? እኛ በድርድር ወቅትም ይሄን ስናነሳ የነበረው ነገር ነው። መንግስት ፖለቲከኞች አይደሉም ያሰርኳቸው እያለ ነው፣ እኛ ግን ናቸው፣ ከዚህም ባልደፈ ደግሞ አባሎቻችንም ጭምር የሚል የመከራከሪያ ሐሳብ ሲያቀርቡ ነበር። አሁንም ገና አልተፈቱም፣ ገና ይቀራል የሚልም ነገር ሲያነሱ ነበር። ለማንኛውም ግን ትላንትናም ያው የተለያዩ በፖለቲካ ፓርቲ ውስጥ ተሳትፎ የነበራቸው ጋዜጠኞች እንዲሁም ሌሎች ከእስር ተፈተዋል እና በዚህ ጉዳይ ላይ እንደው አቶ ልደቱ ምን ይላሉ የሚለውንም እና ወቅታዊ የሆኑ ሰሞንኛ ጉዳዮችን ለመምከር ነው እዚህ ስቱዲዮ የተገኘ ነው። አቶ ልደቱ አያሌው እዚህ ስቱዲዮ ስለተገኙ በአህዱና በቤተሰቦቻችን ስም ከልብ እናመሰግናለን። እንኳን ደህና መጡ። በጣም ነው የማመሰግነው እድሉ ስለተሰጠኝ። እግዚአብሔር ይስጥልኝ። መልካም፣ እስቲ በቀጥታ ወደ ቤታችን እንግባና ያለውን ሁኔታ እንመልከት። በትናንትና ሁለትም ያው ታራሚዎች ከእስር ተለቀዋል እና የኢህአዲግ ስራ አስፈጻሚ ደግሞ ይህንን ያደረግኩት ብሔራዊ መግባባት ለመፍጠር ነው የሚል ሀሳብ ማንሳት ይታወሳል። እንግዲህ በዚህ ጉዳይ ላይ አንድ ሶስት ነገሮችን ማንሳት እፈልጋለሁ። አንደኛ የታሰሩ እስረኞችን አይደለም ቀርቶ የፖለቲካ እስረኞችን ማንኛውንም እስረኛ በአዋጅ በምህረት መፍታት በአንድ ሀገር ብሔራዊ መግባባት ለመፍጠር እገዛ ያደርጋል። ብቸኛ የሆነ መፍትሄ አይደለም፣ ግን እንደ አንድ ግብዓት ሊታይ ይችላል። ስለዚህ እስረኞችን የመፍታት ጉዳይ ጠቃሚ ነው። ግን አሁን እየተካሄደ ያለው የእስረኞች አፈታት ሂደት የራሱ የሆኑ ችግሮች እንዳሉበት ይታያል። አንደኛ እስረኞች መፈታታቸው ተገቢ ነው፣ ጥሩ ነው፣ ሁላችንንም ያስደስታል፣ ራሳቸውን ብቻ አይደለም። ነገር ግን ለእኔ ትልቁ ነገር ብሔራዊ መግባባት እዚህ ሀገር ለመፍጠር እገዛ የሚያደርገው እስረኞቹን ከመፍታት በላይ ኢትዮጵያ ውስጥ የፖለቲካ እስረኞች መኖራቸውን አምኖ መቀበሉ ነው። ሁለተኛ ይሄ ጉዳይ እንዳይደገም ሊያደርገው የሚችለው ከዚህ ቀደም በፖለቲካ አመለካከታቸው ወይም ከፖለቲካ ጋር በተያያዘ ሰዎች ያለ አግባብ ይታሰሩ እንደነበረ፣ ይሄ ስህተት እንደነበረ ማመን ያስፈልጋል። ይሄ ባልታመነበት ሁኔታ መንግስት እያለው እንዳለው የሚፈቱት ሰዎች ጥሬ ወንጀለኞች ከሆኑ
ተገቢ አይመስለኝም። ስለዚህ ከሚፈቱት ሰዎች በላይ ለብሔራዊ መግባባት ትልቅ ጥቅም የሚያመጣው የፖለቲካ እስረኞች ኢትዮጵያ ውስጥ ካሁን በፊት መኖራቸውን አምኖ መቀበል ነው። ኢህአዴግ አንዲሞክራቲክ ነበርኩ ብሎ ራሱን ገምግሟል። የፖለቲካ ምህዳሩ የሚፈልገውን ያህል አልሰፋም ብሎ ገምግሟል። ኢትዮጵያ ውስጥ አሁን ለተፈጠሩት ችግሮች ዋናው ተጠያቂ እኔ ነኝ ብሏል። እኔ ነኝ ከማለትም አልፎ ይቅርታ ጠይቋል። ስለዚህ እንዲህ አይነት የተበላሸ ስርዓት ባለበት አገር የፖለቲካ እስረኛ መኖሩ ተፈጥሯዊ ነው፣ ይታወቃል። ለምን ነው የሚካደው? ስለዚህ ይሄ የተሐድሶ ሂደት እውነት መሆን ካለበት፣ ልባዊ መሆን ካለበት፣ መፍትሄ የሚያመጣ መሆን ካለበት እኔ ከኢህአዴግ የምጠብቀው ዋናው ነገር የፖለቲካ እስረኛ ኢትዮጵያ ውስጥ መኖሩን አምኖ መቀበሉ። ትልቅ የፖለቲካ አቋም የሚጠይቀው እሱ ነው። ዝም ብለህ የታሰሩት ሰዎች ወንጀለኞች ናቸው እኔ ምህረት እያደረግኩላቸው ነው ብለህ የመፍታት ጉዳይ የፖለቲካ ጨዋታ ነው የሚሆነው። ስለዚህ ዋናው አንዱ ነጥብ ይሄ ነው። ሁለተኛው ነጥብ ስርዓት የለሽ ያፈታት ሁኔታ ነው እያየን ያለን። አንደኛ የሚፈታ ከሆነ ምርጫ መኖር የለበትም። ከፖለቲካ ጋር በተያያዘ የታሰሩ ሰዎች ሁሉ ያለምንም ቅድመ ሁኔታ መፈታት አለባቸው። አሁን አንዳንድ ጊዜ ቅድመ ሁኔታ ሲቀርብ ነው የምንሰማው። ሁለተኛም ሲመረጥም እያየን ነው፣ ሰው ይመረጣል። ምን ማለት ነው? ከፖለቲካ ጋር ኢትዮጵያ ውስጥ በተነካካ በተያያዘ የታሰሩ እስረኞች ሁሉ መፈታት አለባቸው። አሁን አይደለም እስረኞችን ማሰር የተጀመረው። ሶማሌ ውስጥ ከኦብነግ ጋር በተያያዘ ከረዥም ዓመታት ጀምሮ ብዙ እስረኞች ሲታሰሩ ነው የኖሩት። ከኦነግ ጋር በተያያዘ ኦሮሚያ ክልል ውስጥ በብዙ ሺህ የሚቆጠሩ እስረኞች ሲታሰሩ ነው የኖሩት። እንዲህ በቀላል ቁጥር ውስጥ ያለ ነገር አይደለም። አማራ ክልል ውስጥ በአርበኞች ግንባር በቅርቡ በግንቦት ሰባት ከወልቃይት ጥያቄ ጋር በተያያዘ ብዙ ሰዎች ሲታሰሩ ነው የኖሩት። ከሰራዊቱ ውስጥ ራሱ በመፈንቅለ መንግስት ጉዳይ የታሰሩ ሰዎች እስካሁን ድረስ እስር ቤት ናቸው፣ የመፈንቅለ መንግስት ሙከራ አድርገዋል ተብሎ። ይሄ ሁሉ ከፖለቲካ ጋር የተያያዘ ነው። ይሄ ብቻ አይደለም፣ በየአካባቢው ብጥብጥ በተነሳ ቁጥር ሁከት ፈጥረዋል፣ ህዝብን አነሳስተዋል እየተባሉ የታሰሩ ወጣቶች ብዙዎች ናቸው። ለምን ርቀን እንሄዳለን? አሁን ሰሞኑን ወልዲያ ቆቦ በተፈጠረው ችግር እስር ቤት እየተጋዙ ያሉ የት እንደታሰሩ እንኳን አይታወቅም። ሰዎች ብዙዎች ናቸው። በብጥብጡ ውስጥ ቀጥተኛ ተሳትፎ ያላቸው ብቻ ሳይሆኑ ባለሀብቶች፣ ነጋዴዎች፣ ወጣቶቹን አነሳስታችኋል እየተባሉ እስር ቤት ናቸው። ህግና ስርዓትን በጠበቀ ሁኔታም አይደለም እየታሰሩ ያሉት። ስለዚህ ምንድን ነው ይሄ ነገር እውነት መሆን ካለበት፣ በእውነትም ብሔራዊ መቻቻልን ማጠናከር ካለበት እና የተያዘው የተሐድሶ መንገድ ልባዊ ነው ብለን እንድናምን ከተፈለገ የሚፈቱት እስረኞች የፖለቲካ እስረኞች መሆናቸው መታወቅ አለበት። ሁሉም ከፖለቲካ ጋር የተያያዘ እስረኛ ያለምንም ቅድመ ሁኔታ መፈታት አለበት። ኢህአዴግ እየመረጠ አይደለም መፍታት ያለበት። ስለዚህ እኔ ከእስረኞች አፈታት አንጻር ያለው ችግር ይሄ ነው የሚታየኝ። እና አንደኛ ተቋማዊ ይሁን፣ ተቋማዊ መሆን አለበት። አሁን አቃቢ ህጉ ወጥተው ሌላ ነገር ይናገራሉ፣ የፖለቲካ መሪዎቹ ሌላ ነገር ይናገራሉ። ማን ነው ይህን ነገር እያስፈጸመው ያለ? እንዲህ አይነት ነገር መፈጸም ያለበት በመንግስት መዋቅር ነው። አሁን ትልቁ ችግር የፓርቲና የመንግስት መዋቅርም ተደበላልቆ ያለበት ሁኔታ ነው ያለው። ስለዚህ ግልጽነት የሌለው እርስ በርሱ መናበብ የጠፋበት ሁኔታ ነው እያየን ያለ ነው። ህዝቡንም የሚያደናግረው ይሄ ነው። ስለዚህ ይሄ ግልጽ ሆኖ እስረኞች፣ የፖለቲካ እስረኞች፣ እኔ የፖለቲካ እስረኞች አሉ ብዬ ነው የማምነው፣ ሙሉ በሙሉ ከተፈቱ ለብሔራዊ መግባባት አስተዋጽኦ ይኖረዋል። ብቸኛ መፍትሄ አይደለም፣ አንድ አስተዋጽኦ ይኖረዋል ብዬ አምናለሁ። መልካም ሊዲያ፣ እንግዲህ አሁን እነዚህ የአፈታት ስርዓቱ ላይ ይህንን ካልን በእርግጥ ግን እንደዚህ አይነት ጥያቄ ሲነሳ ግብታዊ የሆነ እርምጃ ነው የሚል ደግሞ አስተያየቶች እየተሰነዘሩ ነው ያሉት። በትክክል ተጠንቶ ነው ወይ አፈታት? አይደለም። እውነት ነው። ጥሩ ትችት ነው። በዚህ ላይስ ምን ይላሉ? ይሄ ነዋ ችግሩ። አሁን ቅድም ያለው ግልጽነት የለውም ያልኩት፣ መናበብ የለውም፣ በመንግስትና በፓርቲ መካከል መደበላለቅ አለ የምለው እኮ ይሄ ነው። አንድ የእሳት አደጋ ስራ ነው አሁን ይሄ መንግስት እየሰራ ያለው፣ ወይም ደግሞ ይሄ ክራይስ ማኔጅመንት ነው እየሰራ ያለው። አንድ ነገር ይፈጠራል፣ ያችን ነገር ለማጥፋት ጠዋት ለተፈጠረው ነገር ከሰዓት አንድ እርምጃ ይወስዳል። በዚህ መልኩ የሀገር ችግር ሊፈታ አይችልም። በመጀመሪያ ደረጃ መታወቅ ያለበት አሁን ኢትዮጵያ ውስጥ የተፈጠረው ችግር ከፖለቲካ በላይ ነው። ምን ማለት ነው? ኢህአዴግም ተቃዋሚዎችም እዚህ ሀገር ጽንፈኛ ፖለቲካ እያካሄድ ምክንያታዊ የሆነ የፖለቲካ ባህል እንዳያድግ እንዳይጠናከር አድርገን ፖለቲከኞቹ ፌል ስላደረግን ነው ኢትዮጵያ እዚህ ደረጃ ውስጥ የደረሰችው። አሁን ከፖለቲካ ውጭ ሆኗል። ፖለቲካ ማለት ለስልጣን የምታደርገው ፉክክር ነው። የዛሬው የኢትዮጵያ ሁኔታ ለስልጣን ፉክክር የምናደርግበት አይደለም። የሀገር ህልውና ይድናል ይፈርሳል በሚል ችግር ውስጥ ነው ያለ። ስለዚህ ይህን ችግር ኢህአዴግ ብቻውን ሊፈተው አይችልም። ኢህአዴግ ብቻ አይደለም፣
ኢሃደግና ተቃዋሚዎችም የፖለቲካ ኃይሎችም ብቻቸው ሊፈቱት የሚችሉ ጉዳይ አይደለም። ያገሩ ጉዳይ ነው። ስለዚህ ይሄ ስረኞች የመፍታትም ጉዳይ በዚህ ማዕቀፍ ውስጥ ገብቶ አጠቃላይ የዚህችን ሀገር ችግር ፈቶ ይህችን ሀገር ወደ ተስተካከለ አቅጣጫ ለማስገባት ምንድነው መደረግ ያለበት የሚል ሐሳብ ተነስቶ ይሄን ሊያስፈጽም የሚችል አንድ ልዩ ኮሚሽን በአዋጅ ተቋቁሞ በመንግስት በኢሃደግ አይደለም በመንግስት ተቋቁሞ ኃላፊነቱ ግቡ ተወሰነውለት የጊዜ ገደብ ተሰጥቶት ነው መፈጸም ያለበት እንጂ ጧት ለተፈጠረ ችግር ከሰዓት መፍትሄ መስጠት አይቻልም ኢትዮጵያ ውስጥ። አሁን እና አንዳንዶቹ የሚሰሩት ነገሮች ሪሊ ህጋዊነትን ያልተከተሉ ምናልባት ችግሩንም የበለጠ የሚያባብሱና አቅጣጫ የሚያስቱ ይሆኑ ህግና ስርዓት ኢትዮጵያ ውስጥ የለም መንግስትም የለም የሚያስብል ሁኔታ ነው ያየን ያለው። አንድ አገር እንደ አገር ሉዓላዊ ነው የሚባለው አንድ ህዝብ እንደ ህዝብ ሉዓላዊ ነው የሚባለው ህግና ስርዓትን የሚያስከብር መንግስት ሲኖረው ነው። ኢትዮጵያ ውስጥ አሁን ህግና ስርዓትን የሚያስከብር መንግስት አለ ማለት አይቻልም። ከቁጥጥር ውጪ ይሆናል። ስለዚህ አሁን የፖለቲካ ጨዋታ ውስጥ አይደለንም ያለነው። አንዳችን በሌላችን ነጥብ የምናስቆጥርበት ጊዜ አይደለም። እሱ የምርጫ ዘመቻ ላይ ስንገናኝ ያደርሰናል። አሁን አንድ ሀገር ነው ያለን፣ አንድ ህዝብ ነው ያለን። ይሄ መጨረሻ ድል ነው። ከዚህ በላይ ድል እናገኝ አንችልም። እጅ ለእጅ ተያይዘን ሀቀኛ የሆነ ሪፎርም አካሂደን ይሄን ሀገር ከገባበት አዘቅት ማውጣት አለብን። ብዙ ሰዎች ወደ ችግር እየገባን ነው ብለው ነው የሚያስቡት። እኔ ገብተናል ብዬ ነው የማስበው። አሁን ይነስም ይብዛም ፉል ስኬል ደረጃ ላይ አልደረሰም እንጂ የርስ በርስ ግጭት ውስጥ ነው ያለ ነው። ሲቪል ዋር ውስጥ ነው ያለ ነው። አሁን ግጭቱ በመንግስትና በህዝብ መሆኑ ቀርቶ በተደራጁ ኃይሎችና በመንግስት መሆኑ ቀርቶ እርስ በርስ በህዝቦች ውስጥ እየሆነ በየአካባቢው የምናየው ነገር መንግስት የለሽነት፣ ስርዓት የለሽነት ነው። መንግስት መቆጣጠር ያልቻለበት ሁኔታ ነው የተፈጠረው። ስለዚህ ይሄን ጉዳይ ኮምፕሬሄንሲቭ በሆነ ሁሉን አቀፍ በሆነ አጠቃላይ መፍትሄ ነው መፍታት ያለብን እንጂ አሁን ሰሞኑን እንደምናየው ጧት አንድ አካባቢ የሆነ ችግር ተፈጠረ ሲባልና ጥያቄ ሲቀርብ ለሱ መፍትሄ ከሰዓት መስጠት እሱን በቴሌቪዥን ማታ ተናግሮ ለማብረድ መሞከር ይሄ ከመንግስትም ይጠበቃል። ችግሩን በዘላቂነት አይፈታውም። ስለዚህ ሪሊ አሁን ቆም ብሎ መዋቅራዊ በሆነ መልኩ ግልጽነት ባለው መልኩ ይሄን ችግር እንዴት ልፍታው የሚለውን ነገር ኢህአዴግ ስራ አስፈጻሚ መነጋገር አለበት። አሁን ስብሰባ ላይ እንደሆኑ እየሰማን ነው። አሁን ችግሩ ምንድን ነው? ሁልጊዜ ከአመት በፊት ጀምሮ ጥልቅ ተሐድሶ ውስጥ ነን፣ ቆርጠናል፣ ወሰነናል ይላሉ። የሚሰበሰቡት ብቻቸውን ነው። ሴም ማይንድ ሴት ነው ያላቸው። ከዛ ጠባብ ሳጥናቸው ወጥተው የተለየ መፍትሄ ሊያመጡልን አልቻሉ። በመሀል ሀገር እየፈረሰ እስቲ ከዚህ ወጣ ብለው ማየት ይጀምሩ። ስለዚህ በእኔ እምነት ይሄ ጉዳይ የፖለቲካ ጉዳይ መሆኑ አልፏል። በኢህአዴግ ብቻ ሊፈታ የሚችል ችግር አይደለም። ኢህአዴግ ይህን ከልቡ መገንዘብ አለበት። ቢያንስ የኢህአዴግ ሰዎች ለሀገርና ለህዝብ ብለው ራሳቸውን መለወጥ እንዳልቻሉ አይተናል እስካሁን። አሁን ግን እዚህ አያት እዚህ ለገጣፉ እዚህ ሰበታ ጭስ መጨስ ሲጀምር ቢያንስ ለሀገርና ለህዝብ እንኳ ባይጨነቁ ለራሳቸው፣ ለቤተሰባቸው፣ ለልጆቻቸው ብለው እዚህ ሀገር ለውጥ እንዲመጣ ማድረግ ያለባቸው ይመስል ቢያንስ። ስለዚህ ከዚህ በኋላ የሚጠብቀን ጊዜ የለም። ስለዚህ የስልጣን ጉዳይ ቦታ የለው በአሁኑ ወቅት። ስለዚህ በዛ ደረጃ መታሰብ አለበት እንጂ እውነት ነው ቅድም ያነሳችሁት ነገር፣ አንዳንዱ ነገር የልጆች ጨዋታ ነው፣ ከመንግስት የሚጠበቅ አይደለም። በሱ ደረጃ አይደለም መፍትሄ ማሰብ ያለብን። የተከበራችሁና የተወደዳችሁ ውድ የአሃዱ ቤተሰቦች በመከታተል ላይ የምትገኙት ከአሃዱ ሬዲዮ 94.3 ልዩ ዝግጅታችንን ነው። በነገራችን ላይ አቶ ልደቱ አያሌው ናቸው እዚህ ስቱዲዮ ተገኝተው በወቅታዊ ጉዳይ ላይ ከኛ ጋር ቆይታ እያደረጉ የሚገኙት። እኛም እያነሳን የምንገኘው ሰሞነኛው የሆኑ ወሬዎችን ነው። በተለይ ከእስረኞች መለቀቅ ጋር ተያይዞ የመጀመሪያውን ጥያቄዎቻችንን አንስተን እንደዚሁ አሁን ደግሞ ወደ ሌሎች ጥያቄዎቻችን እናምራና እሱንም መልካም እንግዲህ አቶ ልደቱ ቀደም ሲል እንዳሉት ይሄ በመንግስት በኩል የተወሰደው እርምጃ በእርግጥ ይሄ ግብታዊነት ወይም ደግሞ ስሜታዊነትና ወቅታዊነትን የተከተለ ነው፣ ያልተጠና ነው ብለዋል። ግን ከዛ በፊትም እኛም ጋር ስንመጣበት የነበረው የፖለቲካ አካሄድ ማለት ከመንግስትም ይሁን ከእናንተም ጋር የነበረው ፖለቲካ አካሄድ የጸዳ እንዳልነበር ነው የተናገሩት። እና እሱም በደንብ ቢያብራሩት። እውነት ነው። ለዛ ደግሞ ኃላፊነቱን ማን ይወስዳል? ከዚህ በኋላ ምን ሌሎች በዚህ ተተኪዎች ምን እየተማሩ ይመጣሉ? እውነት ነው። እንግዲህ እንደምታውቁት እኔም ሆንኩ እኔ ያለሁበት ፓርቲ ኢትዮጵያ ውስጥ ያለው የፖለቲካ ባህል የተበላሸ ነው። ሁለት ጽንፍ ይዘን ነው እየታገልን ያለ ነው። ስለዚህ ይሄ ሁለት ጽንፍ ወስዶ የአገር ህልውናን ወደ ማፍረስ ነው የሚያስገባን። ስለዚህ ከዚህ የተለየ ሶስተኛ አማራጭ ያስፈልጋል። ፖለቲካን በምክንያት የማራመድ፣ በምክንያት የመንቀፍ፣ በምክንያት የመደገፍ የፖለቲካ ባህል ያስፈልገናል።
ወደዛ አይነቱ የመቻቻል ባህል ካልመጣን፣ ወደዛ አይነቱ ወደ ሰጥቶ መቀበል ፖለቲካ ካልመጣን ይሄ የጽንፍ ፖለቲካ ሄዶ ሄዶ አገርና ህዝብን ያፈርሳል ይላል ነው ስንጮህ የነበረው። ይሄን የሰማን አልነበረም። ይሄን በማለታችን ብዙ ዋጋ ከፍለናል። እንደ አድርባይ እንደ ማህል ሰፋሪ እየተቆጠር ብዙ ዋጋ ከፍለናል። የኢትዮጵያ ፖለቲካ ግን በዚህ አይነቱ ቅኝት በመካሄዱ አሁን የደረስንበት ደረጃ ላይ አድርሶናል። ስለዚህ በዚህ ረገድ ቀድም እንዳልኩት ተጠያቂዎች ሁላችንም ነን። ግን ደግሞ የበለጠ ተጠያቂ አለ። እኛ መንግስት አይደለንም። አሁን ያገሩን አገርን እንደ መኪና ብንወስደው የመኪናውን መሪ የጨበጠው የሹፌሩ መቀመጫ ላይ የተቀመጠው መንግስት ነው። ተሳፋሪዎቹን በአግባቡ ወደሚፈልጉበት አቅጣጫ ወይም ደግሞ ወደሚፈልጉበት ቦታ የማድረስ ዋናው ኃላፊነት ከሹፌሩ ነው የሚጠበቀው፣ ከመንግስት። መንግስት በዚህ ረገድ ትልቁን የተጠያቂነት ድርሻ መውሰድ አለበት። ግን ድርሻውም ይነስም ይብዛም አጠቃላይ የፖለቲካ ኃይሉ ተጠያቂ ነው ብዬ አምናለሁ። የኢትዮጵያ የፖለቲካ ኃይሎች ፈተናውን ስለወደቅን ነው አገሪቱ እዚህ ደረጃ ላይ የደረሰችው። ህገ መንግስቱ ስለ ዲሞክራሲ እውቅና ከሰጠ ከ26-27 ዓመት በኋላ የብዙሃን ፓርቲ አሰራር እንከተላለን ካልን በኋላ ዲሞክራሲ ሰፍኗል ካልን በኋላ ዛሬ ይቺ የሺህ ዘመን የመንግስትነት ታሪክ ያላትን አገር የህልውና ችግር ውስጥ እንድትገባ አድርገናታል። ስለዚህ ነሱም ይደግም የኢትዮጵያ ፖለቲከኞች ግራም ቀኝም ያለ ነው ተጠያቂዎች ነው ብዬ አምናለሁ። እኔ ፈተናውን ስለወደቅን ነው ወደ መቻቻል ፖለቲካ፣ ወደ ሰከነ ፖለቲካ፣ ወደ ሰለጠነ ፖለቲካ ይሄን አገርና ህዝብ ይዘን መሄድ ስላልቻልን ነው። ዋናው ተጠያቂ ግን መንግስት ነው ብዬ አምናለሁ። ስለዚህ የተጠያቂነቱ ጉዳይ አሁን ሂሳብ የማወራረድ ጉዳይ አይደለም። ተወደደም ተጠላም አሁን አገርና ህዝብ ህመም ላይ ናቸው፣ ችግር ላይ ናቸው። ወደ ከፍተኛ አደጋ ውስጥ ልንገባ ነው። ይህ አደጋ አንድ ጊዜ ከተከሰተ በኋላ እንዲህ እዚህ ላይ አሁን የፖለቲካ ጨዋታ አያስፈልግም። ነጥብ እናስቆጥርበት ጊዜ አይደለም። ሁሉም ህዝብ ይሄ ጉዳይ ወደ በጎ እንዲቀየር አገር ከፈረሰ በኋላ አንዳችን ሌላችንን ተጠያቂ ብናደርግ ዋጋ የለውም። ያ የታሪክ ጸሐፊዎች ድርሻ ነው፣ የፖለቲከኞች አይደለም። የፖለቲከኞች ድርሻ አንድ አገርና ህዝብ አደጋ ውስጥ ሲገባ ከዛ አደጋ እንዲድን ማድረግ ነው። አንድ በሳልና ብቁ ነው የሚባል ህዝብም አገሩ ሊፈርስ ሲል በስሜት መገፋት አይደለም። ሰከን ብሎ ቆም ብሎ አስቦ መጀመሪያ አገርን ከጥፋት ማዳን ከኢትዮጵያ ህዝብ የሚጠበቀው ይሄ ነው። አሁን ስሜት አይደለም። ስለዚህ ሰላማዊ የሆነ ህጋዊ የሆነ ትግል መካሄድ አለበት መቼም ቢሆን። ምክንያቱም ይሄ መንግስት ያለ ትግል መለወጥ እንደማይችል ደግሞ ህዝቡ አይቷል። ስለዚህ ትግሉ መቀጠል አለበት። ትግሉ ግን በምንም ተአምር የኢትዮጵያን ህልውና አደጋ ውስጥ የሚከት መሆን የለበትም። ህጋዊ መሆን አለበት፣ ሰላማዊ መሆን አለበት። ከሀብት ውድመት ከሰው ልጅ አካል ህይወት መጥፋት ጋር መገናኘት የለበትም። ይሄን ያስወገደ መሆን አለበት። ስለዚህ የመጣው ይምጣ ብለን ኢህአዴግ ላይ ብቻ መረባረቡ የሚያመጣው ውጤት የለም። በእልህ አይደለም አሁን የኢትዮጵያ ችግር የሚፈታ፣ በሆደ ሰፊነት ነው፣ በስክነት ነው። እንደ ህዝብ ያለንን ብስለትና ብቃት ማሳየት የምንችለው በዚህ ወቅት ነው፣ ከስሜት ወጥተን ነገሮችን ማየት ስንችል ነው። ስለዚህ በዚህ ደረጃ ዋናው የአመራርነት ሚና የሚጠበቀው አሁንም ከገዢው ፓርቲ ነው፣ ከመንግስት ነው። ነገር ግን ከሱ ብቻ ነው ማለት አይደለም፣ ከኛም ይጠበቃል። በተቃራኒው ያለን የፖለቲካ ኃይሎችም በኃላፊነት ስሜት የፖለቲካ አመለካከታችንን ትግላችንን ማራመድ መቻል አለብን። ህዝቡም ትግሉን ሲቻል በሰከነ ሁኔታ፣ በተደራጀ ሁኔታ፣ በተጠና ሁኔታ ማካሄድ አለበት። በየፊናው አካባቢያዊ ጉዳዮችን መሰረት አድርገን አሁን መንግስትን ያስጨንቅልናል፣ መንግስትን ይወጥርልናል ብለን የምናደርገው ሄዶ ሄዶ መንግስትን በማውደቅ ብቻ በመጣል ብቻ ላይቆም ይችላል። ይቺ አለችን የምንላትን ብቸኛ ሀገር ነች፣ ያለችን አንድ ሀገር ነች፣ ሊያፈርስ ይችላል። ከዛ በኋላ እንደ ሌላውም ሀገር አይደለም፣ በአግባቡ የመሰደድ እድልም ሊኖረን አይችልም። ዙሪያችን ሁሉ በሾህ የታጠረ ነው። ሶሪያ ላይ የምናየው ነገር አሁን ትንሽ የመንግስት ቅሪት የታየው ከኛ የተሻለ ሁኔታ ላይ ስለሆኑ ነው። ብዙ አገሮች መልሰው መንግስት መሆን የቻሉት የተደራጁ የፖለቲካ ኃይሎች ስላሏቸው፣ እነ ሩዋንዳ ያን አይነት ምስቅልቅል ውስጥ ከገቡ በኋላ መንግስት ለመሆን እድል አግኝተዋል። ለምን? የተደራጁ ኃይሎች በዙሪያው ነበሩ። ግብፅ፣ ዚምባብዌ አሁን የተፈጠረውን ችግር ተሻግረው ቋሚ መንግስት አቋቁሞ እያየን ነው። ለምንድን ነው ይሄ የሆነው? ህዝቡ የሚያምንበት የጸጥታ ኃይል ስለነበራቸው። ይህ ያለን ወይ እኛ ወደድንም ጠላንም አሁን የሚቀረን ነገር የጸጥታ ኃይሉ ከነ ችግሩም ከነ ጉድለቱም አሁን ያለውን የጸጥታ ኃይል የሀገርን ጉዳይ እንዲያድን እምነት ሰጥተን አደራ ሰጥተን አብረን መስራት ያለብን ይመስለኛል። የግድ ነው።
አሁን በዛ ደረጃ አሁን የጸጥታ ኃይሉ እንደገና በፖለቲካ ኃይሎቹ እንዳየ ነው የችግሩ አካል ከሆነና ዛ አደጋ ውስጥ ከገባ ይቻገራው ጋይላት። ስለዚህ ብዙ ጉድለቶች አሉበት፣ ብዙ ኢፍትሃዊ የሆኑ አሰራሮች አሉበት አካል እንደሆነ እናቃለን። የጸጥታ ኃይሉ ተወደደም ተጠላም ግን አሁን የዚችን ሀገር ህልውና በማስጠበቅ ረገድ ሚና እንዲኖረው ያስፈልጋል። ይሄን ይያልኩ ያለው ወደ ወታደራዊ አስተዳደር ነው አይደለም ደሱ አይነት ሁኔታ ውስጥ መገባት የለበትም። እንደዛ አይነት ነገር የሚሸቱ ነገሮችም ሰሞኑን ያያየን ነው በመገናኛ ብዙሃን። እሱ ጥንቃቄ የሚጠይቅ ነገር ነው፣ አደገኛ ነገር ነው። ነገር ግን የጸጥታ ኃይሉ ያገርን ሰላም ጸጥታ በማስከበር ረገድ አሁን በውስጥ ጉዳዮችን እንሻኮታለን። ይቺ ሀገር ግን ያለችበት ጂኦፖለቲክስ በጣም አሳሳቢ ነው። በዙሪያችን እጅግ አደገኛ ሁኔታዎች አሉ። አሁን ይቺ ሀገር መልሳ እንዳታንሰራራ በእርስ በርስ ጦርነት ተዘፍቃ ዘላለም እንድትኖር የሚፈልጉ የውጭ ኃይሎች አሉ። ቦታ እያገኙ ነው አሁን እኛ ውስጣችን ስንሻኮት። ይህም ሁሉ ማየት ያስፈልጋል። ስለዚህ ሆደ ሰፊነት የሚያስፈልገው፣ ስክነት የሚያስፈልገው፣ አርቆ ማሰብ የሚያስፈልገው ወቅት ላይ ነው ያለ ነው አሁን። እንደ መንግስትም እንደ ተቃዋሚም እንደ ህዝብም ይሄ አደራ አለብን። አገር ከፈረሰ በኋላ ብለን ነበር ብንል ከሌላ ያፈረሰው ብንል ዋጋ የለውም። ትውልድ ይወቅሰናል። ለልጆቻችንም አገር አናትርፍም ነው ጥያቄው። ስለዚህ የተጠያቂነቱ ጉዳይ እኔ እንደ ህዝብ እንደ አገር የወደቅነው ፈተና ነው። ይሄ ፈተና ከምንም ነገር በላይ ደግሞ ፖለቲከኞቹ የወደቅነው ፈተና ነው። ከፖለቲከኞቹም ውስጥ ደግሞ አገር የማስተዳደር ሚና የጨበጠው ኢህአዴግ የወደቀው ፈተና ነው። ኃላፊነታችን በዚህ መጠን ያለ ነው የሚመስል። በትክክል ግን አሁን ይሄ እየተባለ ያለው መንገድም ይሁን እየተመጣበት ያለው አቅጣጫ ሰላማዊ ትግል ይቀጥላልም እየተባለ ነው። አሁንም ከእስር የተፈቱት ወገኖችም ያንን ነው እያሉ ያሉት። በእርግጥ ኢትዮጵያ ውስጥ እስካሁን ሰላማዊ ትግል ነበር? ከዚህ በኋላ ሰላማዊ ትግል ምንድን ነው? ትላንት ከትላንት ወዲያ ያየናቸው ነገሮችም እኮ ምናልባት ሰላማዊ ትግል ናቸው ተብሎ ሊወሰዱ ይችላሉ። ንብረት ማውደም፣ የራስ የሆነን አካልን ማጥፋትም ይሁን የራሳችንን የምንተዳደርበትን ሀብታችንን ማባከን በትክክል ሰላማዊ ትግል ነው? ቀጣዩ ሰላማዊ ትግል ምንድን ነው? እንግዲህ አንዱ መታወቅ ያለበት ነገር እዚህ ሀገር ሰላማዊ ትግል ቦታ ስላጣ ነው የዚህ አይነት የፖለቲካ ሁኔታ ይመጣብን። ይሄ መታወቅ አለበት። 97 ምርጫ ተስፋ ሰጪ ሆኖ ነበር የታየው። በአንድ በኩል ያ የህዝብ ተነሳሽነት፣ ያ የተቃዋሚዎች መጠናከር ደግሞ እንዳይመጣ ኢህአዴግ ጠንክሮ ሰራ። ህዝቡን በአምስት እያደራጀ ተቃዋሚዎች መፈናፈኛ እንዲያጡ አደረጋቸው። ሰላማዊ ትግሉ እንዳያንሰራራ አደረገ። በዛ ምክንያት ተከታታይ የተካሄዱት ሁለት ምርጫዎች ኢህአዴግን 100% ብቸኛ አሸናፊ አደረጉ። ያኔ ነው ወደ አደገኛ አዝማሚያ ይቺ ሀገር መግባት የጀመረችው። ያኔ ነው ህዝቡ በሰላማዊ ትግል ተስፋ ቆርጦ ሌላ አማራጭ ማሰብ መናፈቅ የጀመረው። ስርዓቱ ይሄን በደንብ ማየት አለበት። ሰላማዊ ትግል መቼም ቢሆንም መቼ መኖር አለበት፣ መቀጠል አለበት። የግድ ነው አይደለም? አሁን ባለንበት ሁኔታና የተረጋጋ ፖለቲካዊ ስርዓትን ባለበት ሰላማዊ ትግል ይካሄዳል። ችግር የለውም። ግን ምንድነው አሁን እየተካሄዱ ያሉት ነገሮች ሪሊ ሰላማዊ ናቸው የሚለውን ጥያቄ ካነሳን አይደሉም። በብዙ አካባቢዎች የተነሱት ነገሮች ብዙ የህዝብ ያገር ሀብት እያወደሙ ነው። በብዙ አካባቢዎች የተነሱት ጉዳዮች ንጹሃን ዜጎች ህይወታቸውን እንዲያልፍ እንዲያጡ እየተደረገ ነው። በአንዳንዶቹ እኮ አካባቢዎች ግጭቶች ውስጥ እየሞቱ ያሉት የፖለቲካ ተሳታፊዎችም አይደሉም፣ ልጆች ናቸው እየሞቱ ያሉት፣ እናቶች ናቸው እየሞቱ ያሉት። ሰዎች በዘር ማንነታቸው እየተጠቁ ነው፣ በብሔር ማንነታቸው እየተጠቁ ነው፣ በፖለቲካ አመለካከታቸው እየተጠቁ ነው። ይሄ ከሰላማዊ ትግል ጋር ግንኙነት የለውም። ግን ዳይለማውን ማሰብ ያስፈልጋል። አንድ መንግስት ምንጊዜም ቢሆን ለሰላማዊ ትግል ምቹ ሁኔታ ካልፈጠረ በአብዮት በነውጥ በቀውስ ስልጣኑን ማጣቱ ናቹራል አይቀርም። ይሄን ነው ኢትዮጵያ ውስጥ እያየን ያለ። አንድ መንግስት በተገቢው ጊዜና ሁኔታ ራሱን ማስተካከል ማደስ የማይችል ከሆነ ሊፈጠር የሚችለው ነገር ይሄ ነው። ከሀገራችንም ታሪክ መማር እንችላለን። ከንጉሱ ከደርግ ጊዜ በቅርብ ጊዜ ይህን አካባቢያችንን ካጥለቀለቀው የአረብ ስፕሪንግ መማር እንችላለን። በወቅቱ ሪፎርም የማያካሂድ መንግስት ዞሮ ዞሮ በድንጋይ ወርወራ በአመፅ በኃይል ነው ስልጣኑን የሚያጠው። ይሄ ግልጽ ነገር ነው። አሁን ዳይለማው ምን ላይ ነው? ስልጣን ያለው ኃይል ኃላፊነቱን በአግባቡ አልተወጣም ብለን በዚህ አይነቱ ትግል ከስልጣን ልናወርደው ስናስብና ስንሰራ በተመሳሳይ ሁኔታ አገር የመፍረስ አደጋ ውስጥ እየገባን ነው። ምክንያቱም ስርዓቱ ሆን ብሎ ኢህአዴግ ሆን ብሎ የእሱና የአገሪቱ ህልውና አንድና አንድ እንዲሆን አድርጓል። ነፃ ገለልተኛ የሚባሉ ኢንስቲትዩሽኖች አልተቋቋሙ ተቋሞች ራሱንና የአገሪቱን ህልውና አንድና አንድ አድርጎ እኔ ከሌለው አገሪቱ መኖር የለባትም ብሎ አስተሳስሮታል። አሁን እሱ ሲወድቅ አገር የሚወድቅበት ሁኔታ ተፈጠረ። ነገሩን በጣም ከባድ የሚያደርገው ውስብስብ የሚያደርገው ኢትዮጵያ ውስጥ ይሄ ነው። ስለዚህ እኛ ከኢህአዴግ ተሽለን መገኘት አለብን። ኢህአዴግ ይውደቅ እንጂ አገር የታባቱ የፈለገው ይሁን ልንል አንችልም።
ይሄን ማለት ከኢሃዴግ ይሻል ነው ያደረገው። ስለዚህ ባንድ በኩል ኢሃዴግ ለህዝብ ጥያቄ ተገዥ መሆን አለበት፣ ህዝብ ካልፈለገው ከስልጣን መውረድ አለበት። እሱ ስልጣኑን ሲያጣ ግን ኢትዮጵያ የምትባለው ሀገር ደህንነቷ መቀጠል መቻል አለበት፣ ህልውናዋ መቀጠል አለበት፣ ይሄን ማስታረቅ መቻል አለበት። ለዚህ ነው ቀደም የኢትዮጵያ ወቅታዊ ሁኔታ እጅግ ሆደ ሰፊነት፣ ስክነት፣ ጥንቃቄ፣ ብስለት ያስፈልጋል ያልኩት እንዲህ አይነት ዳይለማ ውስጥ ስለሆነ። ስለዚህ ዋናው ችግር ሰላማዊ መድረክ ኢትዮጵያ ውስጥ ቦታ በማጣቱ፣ የሐሳብ ብዙሃነት ቦታ በማጣቱ ነው። አነሰም አደገም ከ10 አመት በፊት ፓርላማ ውስጥ ነበሩ የብዙ ፖለቲካ ፓርቲዎች ተወካዮች፣ ህብረተሰቡ በየአካባቢው ሮሮውን ብሶቱን የሚያነሱለት ተወካዮች ነበሩት። ኢሃዴግ ይሄን እንደ ሽንፈት ቆጥሮ ጥርግርግ አድርጎ ከፖለቲካ መድረኩ አስወገዳቸው፣ አጠፋቸው። ህዝቡ ምን አማራጭ አለው? በሰላማዊ ትግል ተስፋ ቆረጠ። ተስፋ ቆርጦ ግን ደግሞ በእንዲህ አይነት አምባገነናዊ ኃይል ዘላለም ሊገዛ አይችልም። ስለዚህ ያልተገባ አማራጭ ወሰደ። ይሄ ነው አሁን ችግሩን አሳሳቢ ያደረገው። ስለዚህ ዋናው መፍትሄ ምንድነው? አሁን በፍጥነት በሙሉ ልብ ወደ እውነተኛ ሪፎርም ውስጥ መግባት። የዛ ሪፎርም ውጤት ምንድነው መሆን ያለበት? ህዝቡ በነጻና ፍትሃዊ ምርጫ የራሱን መንግስት የሚመርጥበትን ሁኔታው በአስቸኳይ ማመቻቸት ነው። ያ ሁኔታ ተመቻችቶ ህጎች ተሻሽለው ተቋማት ተሻሽለው ህዝቡ በነጻነት የሚፈልገውን ስርዓት የሚመርጥበት ሁኔታ ተመቻችቶ ህዝቡ ኢሃዴግን ቢመርጥ ሰየው፣ ሌሎች ተቃዋሚዎችን ቢመርጥ ሰየው። የህዝቡ ውሳኔ መከበር አለበት፣ ሁላችንም ማክበር አለብን፣ ኢሃዴግም ተቃዋሚዎችም። ዋናው ወደዛ ሀዲድ ውስጥ የሚያስገባውን እርምጃ ዛሬ በሙሉ ልብ መግባት ነው ያለበት። ኢሃዴግ በሙሉ ልብ እየገባ አይደለም። አሁንም ዛሬ ላይ ሆኖ እንዴት አድርጌ የውስጥ ችግሬን ፈትቼ ራሴን አጠናክሬ መልሼ 5 ዓመት 10 ዓመት ያገዛዝ ስርዓቴን አራዝማለሁ እያለ ነው የሚያስበው። የእኛ ፓርቲ ላይ የደረሰው የማፍረስ ዘመቻ የሚያሳየው ይሄ ነው። አሁንም እያየ ያለው ጉዳዩን እንደ ፖለቲካ ጉዳይ ነው። ይሄ ትክክል አይደለም። በዚህ መንገድ ከተሄደ በግማሽ ልብ በመሄድ የኢትዮጵያን ችግር አሁን መፍታት አይቻልም። እንኳን በግማሽ ልብ በሙሉ ልብ ሄደን ለመፍታት ከባድ ነው። ግን ደግሞ ከባድ ነው ብለን ልንቆም አንችልም፣ ተስፋ ልንቆርጥ አንችልም። ሪሊ ሁላችንም ኃላፊነታችንን በአግባብ ከተወጣን ይህን ችግር ተሻግረን ይችን ሀገር ወደ ተሻለ አቅጣጫ ማግባት እንችላለን ብዬ አምናለሁ። ትልቅ ሀገር ነው ይህ ሀገር፣ ባለታሪክ ሀገር ነው ይህ ሀገር፣ የመበልጸግ የማደግ ትልቅ ፖቴንሻል ያለው ሀገር ነው። በብዙ እቀባ ውስጥ ሆኖ በሙስና ውስጥ በክራይ ሰብሳቢ አስተሳሰብ ውስጥ ሆኖ ይህ ሀገር እንዴት እያደገ እንደሆነ እያየን ነው። የተስፋ ሀገር ነው። ይህን ተስፋ ግን አሁን እያጠፋ ነው። አይደለም የኢኮኖሚ ማደግ ጉዳይ፣ የመበልጸግ ጉዳይና መሰረታዊ የሀገርና የህዝብ ህልውናችንን ጥያቄ ውስጥ አስገብተ ነው። ስለዚህ ይሄ ሪሊ የሁሉም ዜጋ ጉዳይ ነው። አሁን ሁሉም ዜጋ መንቀሳቀስ አለበት። እኔ ቢቻል ኖሮ አሁን ሁሉም ሬዲዮ፣ ሁሉም ቴሌቪዥን፣ ሌሎች ፕሮግራሞችን ሁሉ አጥፎ በዚህ ጉዳይ ላይ ነበር ህዝቡ ማወያየት ያለበት። ከዚህ በላይ ቅድሚያ የምንሰጠው ነገር የለም፣ እንደ ህዝብም፣ እንደ ሚዲያም፣ እንደ ፓርቲም። ሪሊ በዛ ደረጃ ሃንድል ካላደረግነው በግማሽ ልብ በፖለቲካ ጨዋታ ይህን ጉዳይ ልንፈታው አንችልም። ኢህአዴግ ከዛ አይነት ጨዋታ መውጣት አለበት። መስማት የሚችሉ ከሆነ አሁን የኢህአዴግ የስራ አስፈጻሚ ስብሰባ ላይ የተቀመጡ ሰዎች ከራሳቸው ጠባብ ቦክስ ይውጡ። ይሄ የሀገር ህልውና ጉዳይ ነው፣ ከኛ በላይ ነው፣ ይሄ ጉዳይ ከፖለቲካ ጉዳይ ነው ብለው ማሰብ መጀመር አለባቸው። ያን ካደረጉ እኔ እርግጠኛ ነኝ ህዝቡ ጥቅም አለው፣ በዚህ ሀገር ተስፋ አለው፣ ይረጋጋል፣ ድንጋይ መወርወር ይቆማል፣ ንብረት ማውደም ይቆማል። እውነተኛ ጀኒውን የሆነ ሪፎርም ውስጥ መገባቱን ካየ ህዝቡ ጥቅም አለው በዚህ ሀገር፣ ተስፋ አለው በዚህ ሀገር፣ ያቆማል። የፖለቲካ ጨዋታው ከቀጠለ ግን ሊቆም አይችልም። ይሄ ችግር ስለፈለግን ብቻ ሊቆም አይችልም። እኔ የአንድም ሰው ህይወት መጥፋት አለበት ብዬ አላምንም። ድንጋይ መወርወር አለበት፣ ምንም ቢሆን የሀገርም የግለሰብ ንብረት መውደም አለበት ብዬ አላምንም። ይህን ስላመንኩ ግን ችግሩ ይቆማል ማለት አይደለም። መንግስት አሁን በያዘው መልኩ ከቀጠለ ይሄ ችግር የበለጠ ተባብዞ መልኩን እየቀየረ ይዘቱን እየቀየረ ይቀጥላል። ይሄ እንዳይሆን ሪሊ መሰረቱን የሚነቀንቅ ለውጥ መምጣት አለበት። በዚህ ጊዜ ነው መሪ የሚያስፈልገው። አሁን ትልቁ ችግር ኢህአዴግ ውስጥ እያየን ያለ ነው፣ መሪ አለ ወይ ነው። አይመስለኝም። የተፈጠረውን አደጋ በደንብ ተገንዝቦ ትክክለኛ የሆነ የመፍትሄ አቅጣጫ አስቀምጦ ድርጅቱን ብቻ ሳይሆን አገሩን ለመምራት የሚያስችል መሪ ያለ አልመሰለኝ። ይሄ ክፍተት ነው እየታየ ያለ። ስለዚህ በዚህ ረገድ ያለውን ችግር ለመፍታት መቻል አለበት። ኢህአዴግ ግዴታ ነው መቻል አለበት፣ አማራጭ የለውም። ይሄን ማድረግ የሚችለው ግን ነገ አይደለም፣ ከነገ ወዲያ አይደለም፣ ዛሬ ነው፣ አሁን ነው። ለምንድን ነው ስብሰባውን በግልጽ ውይይት የማያደርጉት? ሚዲያዎች ገብተው የሚታዘቡት ለምን አይሆንም?
እያንዳንዱ ሰው እያንዳንዱ ድርጅት የሚወስደውን አቋም ለምን ህዝቡ በግልጽ አያየው? ለምን በዝግስ ይሆናል? እንደዛ አይነት ወቅት ላይ ቆል ያለ ነው። አሁን 17 ቀን ለምን ነው የሚሰበሰቡት? ድክመት እኮ ነው ረጅም ጊዜ መሰብሰብ ጥንካሬ አይደለም። ምን አመጡ 17 ቀን ባለፈው ተሰብስቡ? አሁንስ ምን ያህል ነው የሚሰበሰቡት? እንደኔ እምነት አሁን ግልጽ ውይይት ሚዲያ የሚገባው ህዝቡ የሚታዘበው ውይይት ማድረግ ነው ያለባቸው። በቃ ከዚህ በኋላ እንዴት መፍትሄ ይምጣ በሚለው ነገር ነው መወያየት ያለብን። የፖለቲካ ቁማሩ ይበቃናል። እዚህ ነው ያደረሰን ብየንም አሁን እንግዲህ ለአመት የዘለቀ የፖለቲካ ፓርቲዎች ከገዢ ፓርቲ ጋር ድርድር ውስጥ ናቸው ይመስለኛል። እርሶ ከዚህ ቀደም ያሉበት የሚመሩት ፓርቲ ኢዴፓ ከዚህ ድርድር መድረክ ራሱን አገልሏል። እንደው እንዳጠቃላይ የዚህ የድርድር መድረክ ውጤት ይኖረዋል ብለው ያስባሉ? በአንድ በኩል ድርድር ሳይቋረጥ መካሄድ አለበት፣ መኖር አለበት። ስለዚህ አሁን በመደራደር ላይ ያሉት ፓርቲዎች የድርድር ሂደት ውስጥ መግባታቸው ተገቢ ነው ብዬ ነው የማምነው። እኛ ከድርድሩ የወጣ ነው ድርድሩን ጠልተን አይደለም። ለድርድር ምንም አይነት ቅድመ ሁኔታ እናስቀምጥም። ግን ኢህአዴግ እኛ የወከልናቸውን ሰዎች ትቶ ራሱ በወከላቸው ሰዎች ድርድሩ እንዲካሄድ ስለፈለገ ነው የወጣ ነው። ቅድም የፖለቲካ ጨዋታ ውስጥ ነው አሁንም ኢህአዴግ ያለው፣ ከልቡ አልተቀየረም የሚለውም ለዚህ ነው። እንዲህ አይነት ጨዋታ ነው እየተጫወተ ያለው አሁን። ስለዚህ የድርድር ጉዳይ አሁን ባለው ሁኔታ ግን እየተደራደሩ ያሉ የፖለቲካ ኃይሎች እኛ ኖርንበትም አልኖርንበትም በብቃት ችግሩን ይፈቱታል ብዬ አላምንም። ከዛ መስፋት አለ። አገር ውስጥ ሆነው የድርድሩ አካል ያልሆኑ የፖለቲካ ፓርቲዎች አሉ። እነሱ መግባት አለባቸው፣ የድርድሩ አካል መሆን አለባቸው። ከዛም በላይ በውጭ ሀገር ያሉ የፖለቲካ ኃይሎች አሉ። በትጥቅ ትግል ይህን መንግስት ቻሌንጅ እናደርጋለን ብለው የተሰለፉ ኃይሎች አሉ። አገር ውስጥ ላለው አሁን የፖለቲካ ቀውስ ድርሻ አላቸው እንዳውም በዋናነት እንቅስቃሴውን እኮ እየመሩት ያሉት ውጭ ያሉት ኃይሎች ናቸው። እኛ አሁን ሚና የለሽ ሆነናል። በኢህአዴግ ተጽዕኖ ሚና እንዳይኖረን ነው የተደረገው። ህዝቡም እንዳያዳምጠን ነው የተደረገው። ተስፋ እንዲቆርጥብን ነው የተደረገው። አሁን በሶሻል ሚዲያ በተለያየ አቅጣጫ ይህን ሁኔታ በማባባስ ረገድ ትልቅ ሚና ያላቸው ውጭ ያሉ የፖለቲካ ኃይሎች ናቸው። ስለዚህ ይምጡም አይምጡም መጋበዝ አለባቸው። የዚህ ሂደት አካል እንዲሆኑ መደረግ አለበት። የድርድሩ አካል እንዲሆኑ መደረግ አለበት። ስለዚህ ሁሉን አቀፍ የሆነ ስፋት ያለው የድርድር ስራ ውስጥ ነው መግባት ያለብን። አሁን የተጀመረው ጥሩ ነው፣ እርሾ ሊሆን ይችላል፣ ግን በብቃት ችግሩን ይፈተዋል ብዬ አላምንም። ኢዴፓ እዛ ውስጥ ኖረም አልኖረም። ስለዚህ አገር ውስጥም ያሉ የፖለቲካ ፓርቲዎች እዛ ውስጥ መግባት አለባቸው፣ ቅድመ ሁኔታ ማስቀመጥ አለባቸው ብዬ አላምንም። ይሄ የአገር ጉዳይ ነው። መንግስትም ደግሞ ውጭ ባሉ የፖለቲካ ኃይሎች ቅድመ ሁኔታ ማስቀመጥ አለበት ብዬ አላምንም ነው። የሴኩሪቲ ዋስትና ኖሯቸው ገብተው የድርድሩ አካል እንዲሆኑ መጋበዝ አለባቸው። ከዛ በኋላ ለሀገር የሚጠቅም ሀሳብ አላቸው የላቸውም ለህዝብ ነው ፍርዱን መተው ያለብን። ችግር የለውም፣ ችግር የለውም። አንዳንዶችም ሲጋበዙም ላይመጡም ይችላሉ። ያ የነሱ ጉዳይ ነው፣ የነሱ ውሳኔ ነው። በመንግስት በኩል ግን አሁን ቅድመ ሁኔታ መቅረብ የለበትም። በዛ ደረጃ መጠነ ሰፊ የሆነ ሁሉን አቀፍ የሆነ ድርድር ከተካሄደ ይጠቅማል፣ ችግሩን ያሻግረናል ብዬ አምናለሁ። ግን ዞሮ ዞሮ ይሄን ስናደርግ በኢህአዴግ ፍላጎት ብቻ የሚወሰን መሆን የለበትም። ኢህአዴግ ሲፈልግ የሚሰጠው ሲፈልግ የሚነሳው ድርድር መሆን የለበትም። ቅድም እንዳልኩት ተቋማዊ እና ህጋዊ ይዘት ሊኖረው ይገባል። ለዛ ነው በፓርላማ በአዋጅ የተቋቋመ የሪፎርም ኮሚሽን ያስፈልገናል። ኃላፊነቱ የተወሰነ፣ ተርሙ የተወሰነ፣ ግቡ የተወሰነ እና ሁሉን አቀፍ የሆነ ያ ኮሚሽን በሁለት መልኩ ሊቋቋም ይችላል። ወይ ገለልተኛ ሆኖ ሊቋቋም ይችላል፣ ወይም ደግሞ ከሁላችንም የተውጣጣ ሆኖ ሊቋቋም ይችላል። እዛ ላይ ድርድር ማድረግ ይቻላል፣ ችግር የለውም። በዛ መልኩ ካልሆነ ኢህአዴግ በፈለገው ጊዜ ጠዋት ብድግ ሲል ደስ ያለውን ነገር የሚያደርግ ደስ የማይለውን ነገር ደግሞ የሚያቀብ ከሆነ የትም አይደርስም። ስለዚህ የድርድር ጉዳይ አማራጭ የለውም፣ መደራደር አለብን። በድርድር ጉዳይ ገዢ ፓርቲም ተቃዋሚም ቅድመ ሁኔታ ማስቀመጥ የለበትም። ወደ ጠረጴዛ ዙሪያ ሁላችን መምጣት አለብን። ያ ከሆነ ችግሩ መፍትሄ ያገኛል። ካልተደራደር የትም ልንደርስ አንችልም። መደራደር ግን ይሄ የምርጫ ጉዳይ አይደለም፣ አሁን ግዴታ ነው። የኢትዮጵያ ሕዝብን በዚህ ጉዳይ ላይ በፖለቲካ ፓርቲዎቹ ላይ ተጽዕኖ ማሳደር አለበት። ተነጋገሩ፣ ተቀራረቡ፣ ተወያዩ ማለት መቻል አለበት። እሱ ተጽዕኖ ማድረግ አለበት ብዬ ነው ማምን። ሁሉም ቅድመ ሁኔታ ማስቀመጥ የለባቸው፣ ገዢ ፓርቲም ተቃዋሚም። ያ ከሆነ ችግሩን ማንሻገርበት ምክንያት አለ ብዬ አላምን። እንደ ሆዲድ የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት በቅርቡ ባሳለፈው ውሳኔ በተለይ ከውጭና ከሀገር ውስጥ የፖለቲካ ፓርቲዎች ጋር በጋራ እሰራለሁ የሚል አቋሙን አንጸባርቋል። ይሄንንስ እንዴት ያዩታል? ጥሩ ነው፣ ግን ምን ማለት ነው እንዴ? አገሩን የሚያስተዳድረው ኦህዴድ አይደለም ኢህአዴግ ነው አይደል እንዴ? ለምንድን ነው ይህ አቋም እንደ ኢህአዴግ የማይወሰደው? አንዱም እኮ ችግር እየፈጠረ ያለው እኮ ይሄ ነገር ነው። ትክክል አይደለም። አንደኛ በኢህአዴግ ውስጥ ያሉ የፖለቲካ ድርጅቶች ጥንቃቄ ማድረግ አለባቸው።
ነው ለህዝቡ የሚሰጡት መልእክት የተለያየ መሆን የለበትም አሁን ያወራን ያለነው አይደለም የኢሃዴግ አባል ድርጅቶችና በአገር ደረጃ ያለነው አባል ድርጅቶች እኮ አንድ ቋንቋ መናገር አለብን በጋራ መስራት አለብን ይላል እኮ ነው አይደል እንዴ ከዚህ ችግር ውስጥ እስክንወጣ ድረስ ስለዚህ ሐሳቡ አጥፎ አይደለም እንደዛ መባሉ በኦህዲድ ግን ይሄ በአገር ደረጃ መያዝ ያለበት አቋም ነው ኢሃዴግ አቋም ነው መሆን ያለበት ምን ማለት ነው እና አንዳንድ ጊዜ ኢሃዴግ ማወቅ አለበት አሁን ወደዚህ አይነት ያልተገባ አቅጣጫ ውስጥ መግባት የጀመረው ወደድ ባይ ፖለቲካ ማራመድ ከጀመረ ጊዜ ጀምሮ ይድሮ ኢሃዴግ ባህሪ አልነበረም ይሄ ትልቅ ችግር እየፈጠረ ነው ሁሉም በየፊ ነው ህዝቡ ምን ማዳመጥ ይፈልጋል ይያለ እየተናገረ ነው እንደዚህ አይነት አቅጣጫ አይጠቅም ይሄን ችግር ማሻገረን መልክ ባለው ሁኔታ ድርጅታዊ ይዘት ባለው በሰከነ ሁኔታ ነገሮች መወሰን መቻል አለባቸው ስለዚህ በየፊ ነው የህዝብ ተቀባይነት ለማግኘት የሚደረጉ ሩጫዎች ያገሩን ችግር ያባብሱታል እንጂ ወረጤናማ ሁኔታ አስከቡንም ስለዚህ መጠንቀቃል ከምንም ጊዜ በላይ የወደድነት ፖለቲካ ላይ ጥንቃቄ ማድረግ ያለብን ዛሬ አሁን ሰዎች ምን ማዳመጥ ይፈልጋሉ ምን ያስደስታቸው አይደለም ይሄን ሀገር ከችግሩ ለማውጣት ምን መደረግ አለበት ነው ጥያቄው መሆን ያለበት ምንድነው ተከክሉ ነው ጥያቄው መሆን ያለበት ለማስጨብጨብ መሆን ያለበት ስለዚህ እኔ ጥንቃቄ መደረግ ያለበት ነው የሆዲድን አቋም ሰምቻለሁ አይ ሪስፔክት ዛት ጥሩ አቋም ነው ግን የነሱ ብቻ አቋም መሆን ያለበት የመንግስት አቋም ነው መሆን ያለበት ኢሃዴግም ብቻ አይደለም የመንግስት ያገሩ መንግስት አቋም ነው መሆን ያለበት በዛ ደረጃ ከሆነ ያግባባናል ወይ ደግሞ ለብቻቸው ተነጥለው ወጥተው ሌላ ድርጅት ሆነው ከሆነ ሌላ ጉዳይ ነው ይቻላል ግን ምንድነው ግንባሩ በምን ላይ ነው ያለው አሁን ፈርሷል እነ ህዝቡ የተለያየ መልእክት ማግኘቱ ጠቃሚ አይመስለኝም አይደለም ኢሃዴግ አሁን ሁሉም የፖለቲካ ኃይሎች ኢትዮጵያ ውስጥ ያለ ነው ተቀራራቢ ቋንቋ መናገር ያለብን ወቅት ላይ ነው የደረስነው ምክንያቱም አሁን የፖለቲካ ፉክክር ውስጥ አይደለም ያለነው የምርጫ ውድድር ውስጥ አይደለም ያለነው ነጥብ የማስቆጠር ጉዳይ ላይ አይደለም ያለነው አሁን የሀገር ህልውና የማዳን ጉዳይ ነው ስለዚህ ትልቅ ኃላፊነት የድርጅት አይደለም የሚጠበቅብን የሀገር ኃላፊነት ይጠበቅብናል ከዚህ የወጡ ስሜታዊ የሆኑ ነገሮች ኮርኳሪ የሆኑ ነገሮች ለሀገርም ለህዝብም ይጠቅማሉ ብያላስብ ለአድማጮች የተወሰኑ ባለን ሰዓት አጭር ነው ግን አንዳንድ ጥያቄዎችን ማቅረብ ምክንያቱም እድሉንም እንዲያገኙ ካሰብደቱ ጋር ተሳተፍ ይችላሉ ለአቶ ልደቱ በዚህ መሃል አድማጭ እስከሚገባ የአድማጮቻችን ቁጥራችንን እናስተዋውስና እንዲያ እሺ አድማጮቻችን እንግዲህ በ0116 67 6400 ወይም በ0940 00002 እና በ0940000003 ላይ የደወላችሁ በወቅታዊ ጉዳዮች ላይ ከአቶ ልደቱ አያሌው ጋር በዚህ በአሃዱ ስቱዲዮ ቆይታ ያደረግን ያለ ነው በዛ ላይ ጥያቄያችሁን ማንሳት ሐሳባችሁንም እንዲሁ መሰንዘር ትችላላችሁ እንግዲህ በዚህ መሃል አድማጮች እስከሚገቡልን ድረስ አቶ ልደቱ ቀደም ሲል ህዝቡ በፖለቲካ ወይም በተቀናቃኝ ፓርቲዎች ላይ እምነት አጥቷል በገዢ ፓርቲ ላይም እምነት አጥቷል ስለዚህ በውጭ ኃይሎች መነዳት ሆኗል ወይም ደግሞ የውጭ ኃይሎች ሲያዙትና ሲመሩት ሆኗል ትግሉ እየቀጠለ ያለው ብለዋል ስለዚህ አሁን እምነት ማጣቱ ከምንድነው የመጣው አለመታመኑ ስለደግሞ ተጠቅሽዋለሁ እኮ እዚህ ሀገር የብዙሃን ፓርቲ አሰራር ህጋዊ ቁና ግይቷል ተባለ ተደራጀ ህጋዊ ሰርቲፊኬት ወሰደ ህዝቡም እውነት መስሎት በተቃዋሚ ፓርቲዎች ዙሪያ ተደራጀ ምርጫ አለ ሲባል ምርጫ ጣቢያ ወጥቶ ይመርጣል ግን የሚፈልገውን ማግኘት አልቻለም አልቻለም በሂደት ምን ሆነ ኢሃዴግ 100% ምርጫን አሸንፍኩ ይያለ ሲመጣ በሰላም ሂደው ተስፋ ቆረጠ መቆረጥም አለበት ምክንያቱም አንድ ፓርቲ በኢትዮጵያ ተጨባጭ ሁኔታ 100% ምርጫን የሚያሸንፍበት ምንም ምክንያት የለም በተጽዕኖ ካልሆነ በስተቀር ይሄ ነው ህዝቡን ወደዚህ አይነት የጽንፈኝነት አቅጣጫ እየገፋው ይሄደው ይሄ ነው ኢትዮጵያ ውስጥ ያለን ተቃዋሚ ፓርቲዎች ኢሪሌቫንት እንድንሆን ሚና እንዳይኖረን በትግሉ ውስጥ ያደረገን አሁን ኢትዮጵያ ውስጥ ያለነው የተቃዋሚ ፓርቲዎች እኮ ይሄን አድርግም አታድርግም ብለን ህዝቡን ማለት አንችልም አዳምጠንም ንቆናል ምክንያቱም ምንም አይነት ተጨባጭ ሆነ መፍትሄ እንደማጣልቻል የፖለቲካ ምህዳሩ ከመስፋት ይልቅ በሂደት እየጠበበ አሁን የሌለበት ደረጃ ላይ ደረሰ ስለዚህ እኛን ከመስማት ይልቅ ውጭ ያለው የፖለቲካ ኃይሎችን ማዳመጥ መረጠ ለዚህ ተጠያቂው ከሹ ፓርቲ ነው የፓርቲዎች ውስጥ ችግር ሲራሳቸው አለ ግን ዋናው ችግር ከየት ነው የመነጨው ነው ይሄን ተጽዕኖ ተቋቁመን ህዝቡን በዙሪያችን አደራጅተን ኢሃዴግን ቻሌንጅ ማድረግ ከኛ ነበር የሚጠበቀው ግን ደግሞ ታዳጊ ፖለቲካ ነው ህብረተሰባችን ፖለቲካ ባህል ይታወቃል ብዙ ችግር አለብን ኢሃዴግ በየጊዜው ሆን ብሎ ሊያዳክመን ሲሞክር ያን መቋቋም አልቻለም አለመቋቋማችን የኛ ችግር ነው
የኛ ድክመት ነው። ዋናው ግን ሆን ብሎ ኢህአዴግ እዚህ ሀገር ችግር እየፈጠረ ያለው ማድረግ የሚገባውን ስላላደረገ ብቻ አይደለም፣ ማድረግ የማይገባውንም እያደረገ ነው። እና ይሄ መታወቅ አለበት። አቶ ልደቱ እንበልሳለን። አድማጭም ስላለን ቤተሰብ እናስገባ። ሄሎ ጤና ይስጥልን። አብሮ ይስጥልን። ማን እንበል? ይግራማቸው። እሺ ይግራማቸው፣ ከየት ደወሉ? ከቡራዩ ነው የምደውለው። ቡራዩ። እሺ ሐሳቦት ጥያቄዎትን ማቅረብ ይችላሉ? እሺ ምንድነው? እኔ አሁን አቶ ልደቱን አመሰግናለሁ። በመጀመሪያ ሁላችሁንም አመሰግናለሁ። አሁን ፖለቲካው የፖለቲካው አካሄድ ትክክል ነው ብለው ያምናሉ ወይ? ኢህአዴግ አሁን እሳቸውም እንዳሉት በተከታታይ ምርጫ ምንም አሁን ምንም የተፎካካሪ ፓርቲ ተወካይ የለም ፓርላማ ውስጥ። ይሄ ምንድነው? ምን ማለት ነው? እንደገና ደግሞ አሁን ሰሞኑን በተደረገው ሁከትና ብጥብጥ ከሌላ ክልል የመጡ ዜጎች በጣም ስቃይና መከራ ያዩ ነው፣ እየተደበደቡ ነው፣ ንብረታቸው እየወደመ ነው። ይሄንን እንዴት ነው ኦህዴድ ዝም የሚልበት ምክንያት ምንድነው? ሌሎችስ በተፎካካሪ ፓርቲዎች ዝም የሚሉት ለምንድነው? ለምን እንደዚህ አሁን ልክ ሚዲያውን አግኝተው ሐሳባቸውን ለምን አይገልጹም? ይሄ ትክክል እየተካሄደ ያለው ተቃውሞ ተገቢ ነው፣ ግን የሚቃወሙበት መንገድ ትክክል እንዳልሆነ ለአሁን ደጋፊዎች ናቸው አይደለም እየተቃወሙ ያሉት። እነዛ የሚደገፉት የታሰሩት ሲፈቱ የተደረገ ያለው ነገር ትክክል እንዳልሆነ ለደጋፊያቸው ለምንድን ነው የማይገልጹት? ምክንያቱም ምንም የፖለቲካ ተሳትፎ የሌላቸው የመልካም አስተዳደር ችግር ሰለባ የሆኑት ጭራሽ ተጠቂ የሆኑ ነው። ጥያቄዎትን ተረድተናል። ስለዚህ በአጭሩ ምላሽ ይሰጥበታል አቶ ይግረማቸው። አንድ የመጨረሻ ጥያቄ አለ ለአቶ ልደቱ። እሺ ተቋርጧል። ሌላ አድማጭ ቤተሰብ ካለን እናስተናግዳለን። አጭር ሰዓት ስላለን ግን አቶ ልደቱ በዚህ ላይ ጥያቄ ይስጡና ያው አናጠቃልለውም፣ ገና ተከታታይ ሳምንታት መሄድ ነው እና በዛሬው ጉዳይ ላይ ግን አጠቃልለን መሄድ አለብን። አዎ እንትኑ አሁን ወንድሜ የጠየቀው ጥያቄ ትክክል ነው ወይ ያለው ትክክል አይደለም። ትክክልማ ቢሆን የሁሉ ችግር አይመጣም ነበር። እኔ ዛሬ መግለጽ የሞከርኩት ምን ያህል ስርዓቱ በተሳሳተ መንገድ በተሳሳተ መስመር እንደመጣና አገርና ህዝብን ወደዚህ አይነት አደገኛ አዝማሚያ ውስጥ እንዳስገባ ነው ስገልጽ የነበረው። ግን ዞሮ ዞሮ አብረው የጠቀሱት ነገር አለ ጠያቂው። በየአካባቢው ንጹሐን ዜጎች አደጋ እየደረሰባቸው ነው፣ ችግር እየደረሰባቸው ነው። ከዚህ አካባቢ መታችሁ እዚህ አካባቢ መኖር አትችሉም እየተባሉ ብዙ ጣጣ እያየን ነው። ይሄ በየትኛውም አካባቢ ነው። አማራ ክልልም አለ፣ ደቡብም ክልል አለ፣ ኦሮሚያም ክልል አለ። እዚህ በአዲስ አበባችን ዙሪያ ሁሉ ያለ ነገር ነው። ስለዚህ የሀገሪቱ ነባራዊ ሁኔታ መገለጫ ሆኗል ይሄ ነገር። እንደዚህ ቀደም ከወር በፊት አይተናል ሶማሌና ኦሮሚያ ላይ የተፈጠረውን ችግር። ስለዚህ ይሄ ሁሉ ነገር የመጣው ዝም ብሎ በአጋጣሚ አይደለም። ኢትዮጵያውያኖች እድለ ቢስ ሆነን አይደለም። ላለፉት 25 26 27 ዓመት የተራመደው ፖለቲካ ሊያመጣ የሚችለው ውጤት ይሄ ስለሆነ ነው። ለዛ ነው ስንጮህ የነበረው ስንታገል የነበረው ሰሚ አላገኘንም። ግን አሁንም ላይ ቆመን ይሄን ጉዳይ በኃላፊነት ስሜት መሻገር መቻል አለብን። መንግስትን ጥያቄ ብቻ በማድረግ በማንኛውም መንገድ መውረድ አለበት ብለን የምናደርገው ጥረት አገርና ህዝብን አደጋ ውስጥ እንዳያስገባ ጥንቃቄ ማድረግ አለብን። በዚህ ላይ ዋናው ኃላፊነት የሚፈለገው ዋናው መፍትሄ መምጣት ያለበት ከመንግስት ነው። ግን ደግሞ እንደ ተቃዋሚም እንደ ህብረተሰብም እንደ ህዝብም እንደ ዜጋም ሁላችንም ኃላፊነት አለብን። ይህን ችግር በመሻገር ረገድ የሁሉም ህዝብ ርብርብ ያስፈልጋል ነው ጉዳዩ እንጂ ችግር የመኖሩ ጉዳይ ምንም። ሌላ አድማጭ ቤተሰብ አለን። ሄሎ ጤና ይስጥልን። እንደምን አለ? ሰላም ነን። ማን ልበል? ታረቀኝ ከሲኤምሲ። እሺ ታረቀኝ ከሲኤምሲ እንደምን አረፈዱ? ጥያቄውን መቀጠል ይችላሉ። በቅድሚያ አሃዱ ሬዲዮን አመሰግናለሁ ይህን እድል ለፈጠራችሁ። እንግዲህ አቶ ልደቱ ሁላችንም ይህ ሚዲያው ላይ ያነሱትን ነገር እኔም ሰሞኑን በጣም እየታዘብኩ ነው እና ሚዲያዎቹ የአንድ ግለሰብ ቢሆኑ የመንግስትም ቢሆኑ የግልም ሆነ የመንግስት ሚዲያ የጋራ መግባባት ይፈጠራል። አሁን እናንተ በምታነሱት አግባብ ህዝብ ወደ ጋራ መግባባት መጥቶ ትውልድና ሀገር ግን ይቀጥላል። የትኛው ሆነም ግን የጋራ መግባባት የምንይዝባቸው ካልፈጠር ምንድን ነው የሚያደርግ? እኔ በጣም ያሰብኩት አሁን በቀጠል አንዳንድ ምክር የተፈጠረ በተባሉ ስጠት ላይ ወክል በሆነ መድረክ መነጋገር እና ወደ ብሔራዊ መግባባት መምጣት ይገባል። ሚዲያውን የሚያሰኝ ይገባል። ግማሹ ስለፍር ተወራ አንድ ፋቶ ልታሰ ግማሹ ዳንኪራ ዘጠና ያገስ ነው ምንድን ነው የሚዲያዎች ሚና የሚለው ነገር እናሰጥሻል። ለዚህ ነው እናንተ ያንስለ ከሰባት ላይ ሲሙት አሉ ይቻለ በርካታ የቴሌቪዥን ቻናሎች አሉ።
ለምን እንደሆነ ማን ይነጋገር? ለምን ደማን ነው ጋር? ስለዚህ በመነጋገር ችግሮቻችን በተለቀነ መንገድ እንፈታቸዋለን። የሚዲያው ምን አብሮ መነሳት አለ? ይቀጥ እየሰማን ነው አስተርቀኝ። ሄሎ ሄሎ እንግዲህ የአድማጭ ቤተሰባችን መስመር ተቋርጧል። ሌላ አድማጭ ካለው አንድ ላይ ተያይዞ የሚመለስ ካለ ማስተናገድ እንችላለን። የአቶ ታረቀኝ ጥያቄ ቀጥታ የሚዲያውን በተመለከተ ነው። ሚዲያው ወቅታዊ ጉዳዮች ላይ አልሰራም የሚል ነው። በተለይ ኤፍኤም ውስጥ ወይም በከተሞች ያለው ኤፍኤም ሬዲዮችን በተመለከተ ነው። እኛንም ጨምሮ የሚመለከት ጉዳይ ነው። ቀደም ሲልም ያው አቶ ልደቱም የጠቀሱት ነጥብ ነው። እሱን የሚያጠናክር ነጥብ ነበር ያነሱት። ሌላ አድማጭ ከሌለ አለ። ሄሎ ጤና ይስጥልኝ። ሄሎ እሺ፣ ድምጾት አይሰማም። ሄሎ እሺ፣ ማን ልበል? ታደለ ቀለሙ ባላሉ። ታደለ እሺ፣ ቀጥሉ። ጥያቄ ሐሳብ አስተያየቱ መጀመሪያ ለአቶ ልደቱ አንተ ብለው ይቀልኛል። እሺ፣ ጀግና ነው። ሁልጊዜ የሚሰጠው አስተያየት የሚያደርገው እንቅስቃሴ በጠቅላላ ኢትዮጵያን የሚወድ ህዝብ የህዝብ ልጅ እንደማለት ነው። ስለዚህ እኔ የምጠይቀው ምንድን ነው? ቀጥል። ወደ ኋላ መመለስ የለም። አሁን ትንሽ ውስጤ ስለተረበሸ ካልሆነ በስተቀር በተረጋጋ መንፈስ ጥያቄን አቀርባለሁ። አመሰግናለሁ። እሺ፣ እናመሰግናለን። ያው ብዙ መሄድ አንችልም። ከአድማጭ ቤተሰቦቻችን ጋር ያለን ደቂቃ ውስን ስለሆነ ስለዚህ በቀጣይ ያው በሚኖሩ መድረኮች እንደዚሁ ጥያቄዎችና አስተያየቶቻቸውን ለመቀበል ፍቃደኛ ነን። የአቶ ታደለ እንኳን ያው አድናቆት ነው። ዞሮ ዞሮ ቀጥል፣ ታገል ነው። የአቶ ታረቀኝ ግን ያው ቀደም ሲላል እሱ በጣም ወቅታዊ ነገር ይመስለኛል። የመጀመሪያው እንትን ያነሳው የኋለኛው ያው አመሰግናለሁ ስላሉት ነገር፣ ግን ዞሮ ዞሮ ምስጋና አይደለም አሁን የምንፈልገው እውነትን ለመናገር። መጀመሪያ ያነሱት ሰውዬ ቅድምም ተናግሬያለሁ፣ ቢቻል ኖሮ አሁን እውነቱን ለመናገር ሁሉም ሚዲያ ወደዚህ አቅጣጫ ነው መሄድ ያለበት፣ ያሉትን ፕሮግራሞችም አጥፎ። ምክንያቱም ህዝብና የፖለቲካ ኃይሎችን ህዝብና መንግስትን እኮ የሚያገናኘው ሌላ ነገር የለም፣ ሚዲያ ነው። ሚዲያ በጎ ነገር ከሰራ በህብረተሰብ አስተሳሰብ ላይ የሚኖረው ተጽዕኖ ቀላል አይደለም። መጥፎም ነገር ሲሰራ እንደዛው። ሩዋንዳ ውስጥ 1 ሚሊዮን የሚጠጋ ህዝብ በአንድ ወር ውስጥ የተጨፈጨፈው እኮ አንድ ሬዲዮ ባደረገው ቅስቀሳ መነሻነት ነው። የሚዲያ ሚና ቀላል አይደለም። ስለዚህ ደግሞ አሁን ትንሽ እግዚአብሔር ይመስገን አሁን የመንግስት መገናኛ ብዙሃን ብቻ አይደለም ያለው፣ የግሎቹም አላቸው። ርብር መደረግ አለበት። ለአዲስ አበባ ለከተሞች ብቻ አይደለም፣ በአገር ደረጃ ሪሊ እኔ ሚዲያው ልዩ ትኩረት ሰጥቶ መስራት አለበት። ሁሉ ነገር ማደግ የሚችለው ሁሉ ነገር የተሻለ ደረጃ መድረስ የሚችለው አገር ሰላም ሲሆን ነው፣ አገር ሲኖር ነው። አገር ከሌለን ሌላ ምንም ነገር የለንም። ሌላው ነገር ሁሉ ከንቱ ነው የሚሆነው። ስለዚህ እኔ ቅድም አድማጩ ያቀረበው አስተያየት ትኩረት ሊሰጠው የሚገባ አይደለም፣ በእናንተ ብቻ አይደለም፣ በሁሉም የሚዲያ አካላት በሁሉም የመንግስት ሚዲያ ምን ያህል እንዲህ አይነቱን ሀሳብ ተቀብለው ይለወጣሉ? አይም ሶሪ አይመስለኝም። አሁንም እያየናቸው ነው። ከዛ ችግራቸው ብዙም እየወጡ አይደሉም። በጣም ተቆጥበው ኢህአዴግ በሚፈልገው መስመር ብቻ የመሄድ ጉዳይ ነው የምናየው። የህዝቡን ጥያቄ፣ ህዝቡን ሮሮ፣ የሀገሪቱን ጉዳይ የማንሳት ጉዳይ አይደለም እያየን ያለ ነው። ግን ቢያንስ ዛሬ በቴሌቪዥንም በሬዲዮም ደረጃ የግል የምትባሉ አላችሁ። ይሄ አካል ትኩረት ሰጥቶ በዚህ ጉዳይ ላይ መረባረብ አለበት። ጊዜ የለንም፣ ረፍዶብናል። በጣም እጅግ ውስብስብ የሆነ አደገኛ የሆነ አዝማሚያ ውስጥ ነው ያለ ነው። በዚህ ጊዜ መነገር ያለበት ነገር ሁሉ መነገር አለበት። መፈራትም ያለበት ነገር ያለ አይመስለኝም። ስለዚህ ኦፍኮርስ ሙሉ በሙሉ መቼም በየቀኑ ፖለቲካ ማውራት አለባችሁ ልንል አንችልም። ግን በተወሰነ ደረጃ ትኩረታችሁን እዚህ ላይ አድርጋችሁ መስራት ያለባችሁ ይመስለኛል። መልካም። ያው በጣም እናመሰግናለን። ካለን ሰዓት አኳያ ፕሮግራማችን እዚህ ላይ ልንቋጭ ተገደናል። እኛም ብዙ ጥያቄዎች እና ብዙ ሀሳቦች ነበረን። በተለይ ደግሞ አቶ ልደቱን በእንደዚህ አጋጣሚ ካገኘን አይቀር በጣም ሰፊ ውይይት ነበር ማድረግ ያሰብነው። ሰዓት ገድቦናል። በሌላ ጊዜ በተመሳሳይ በምናዘጋጀው መድረክ ላይ ያው አቶ ልደቱ ይገኙልናል ብለን እናስባለን። ሀገር ውስጥ ካሉ ስቱዲዮ፣ ሀገር ውጭ ከሆኑ ደግሞ ያው በእጅ ስልካቸው ደውለንም ቢሆን እናገኛቸዋለን። ለዛሬ ግን እዚህ ስቱዲዮ ተገኝተው ይህን የመሰለ ውይይት እንድናደርግ ስለመጡልን በአዱ ቤተሰቦች ስም ከልብ እናመሰግናለን። እኔም ከልብ ነው የማመሰግነው። ደጋግማችሁ አንድ ሰው ሁለት ሰው ብታቀርቡ ዋጋ የለውም። ሌሎችንም ሰዎች ከመንግስትም፣ ከተቃዋሚውም፣ ከህብረተሰቡ
ተደማጭነት ያላችሁ ብዙ የህብረተሰብ ክፍሎች አሉ፣ ግለሰቦች አሉ፣ ታዋቂ ግለሰቦች፣ ሀገር ሽማግሌዎች አሉ፣ የሃይማኖት ሰዎች አሉ። ስለዚህ ሪሊ ሁሉም ሰው እድል ያገኘ አሁን መናገር መቻል አለበት ብዬ አምናለሁ። ሁልጊዜ የተሰለቸነው ሰዎች ደጋግመን በየሚዲያው የምንወጣው ሰዎች አይደለም መናገር ያለብን። ስለዚህ ሪሊ አዳዲስ ሰዎችም እየወጡ የሚናገሩበት እድል ቢኖር ጥሩ ነው እላለሁ። አመሰግናለሁ። በጣም እናመሰግናለን። አስተያየቱን ሙሉ በሙሉ ነው የምንቀበለው። የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን በዚሁ አበቃ ፕሮግራማችን። አቶ ልደቱ አያሌውን እናመሰግናለን። ሊዲያ አበበና ስራፌ ዘላለም በዚሁ ተሰናበት ናችሁ።